Salam salam and dinachu, Mamisha in Kamamisha online. Angrizare, Topsiona, Zen Alla, Sela Dogs Malatno, Hulachum, Batanakake, Le Samut Yigabal. Angri Abzanyo Chachin, Ye Dogs List Madereyao Derso, Ganzavachin, Yamnikabal Bat Gize Dersoal, Negergen Andand Abdi Twitch Salalu, Kil Makatatalena, Masrati Nurbachual Malatno, Selezi, Batamkalal Nagarno Yemenagrachu already, and the Amarachina, Hulachum the Mo. ተጠቃሚ ልትሆኑበት የምትችሉበትን መንገድ ነው የምነግራችሁ እንግዲህ እንደሚታወቀው አሁን ላይ የተለያዩ ዋሌቶች አድ እየተደረጉ ነው ያሉት ከነሱም ውስጥ እንግዲህ እንደዚሁም ደግሞ የዋጋም ጉዳይ ተንስቷል እንደዚሁም ደግሞ የትኛውን ዋሌት ኮኔክት ብናደርግ ነው አሪፍ ገንዘብ ልናገኝ የምንችለው የሚለውን ነገሮች እንግዲህ ይጀላችሁ መጥቻለሁ ማለት ነው እሱም ባይናንስ አለ ኦኬክስ አለ ባይቢት እንደዚሁም ቢት ጌት እና ጌት አይኦ የሚባል አለ ማለት ነው እንግዲህ ያንዳንዱ ዋሌት እዚህ ጋር የምናገኛቸው ኤክስቼንጆች Shillamatin Azagaitwal event Azagaitwal. Ahulam Sali in the example Yamana Sala Chuziga Gate IO Moto percent claim Yemidereg Amsashi dollar Yemuatan Dux Lesoch Meshellem Yifeligal Malatno Selezigan Demetet Yekarongri Sostik and Bichano Bazi Sosk Anust Ziga join Emilon Bermankat Bazik Duxachon. What is the exchange Lelaku Sawatch Amsashi dollar Yemuata Duxen? እንደ ሸር አርጌ ሸልማለሁ ብሏል እዚህ ጋር እንደምታዩት እንግዲህ ጆይን በማድረግ በቀላሉ መሳተፍ እንችላለን ማለት ነው እንደዚሁም ደግሞ እዚህ ጋር ሸር የሚል ነገር አለ ይሄን ሸር የሚለውን እየነካችሁ ለጓደኞቻችሁ በቀጥታ መላክ ትችላላችሁ ማለት ነው ዛሬ እንደምታዩት ዲፖዚት ቱ ኤክስቼንጅ የሚል አለ ወደ ፈለግነው ዋሌት መላክ እንችላለን ማለት ነው አሁን ላይ ስለዚህ ዛሬ የማሳያችሁ እንግዲህ እዚህ ጋር ከነዚህ ውስጥ አሪፍ ነው ብዬ የማስበውን ዋሌት ይሆናል ማለት ነው እንደዚሁም ሸር ያለውን ዋሌት የማሳያችሁ ይሆናል እሱም እዚህ ጋር እንደምታዩት ጌት አይኦ የሚለውን በሱ ላይ እንዴት አድርገን መላክ እንደምንችል እንደዚሁም ደግሞ ከሌሎችም ጋር ተመሳሳይ ስለሆነ በዚህ መሰረት ወደ ፈለጋችሁት ዋሌት መላክ ትችላላችሁ እዚህ ጋር እንደምታዩት እንግዲህ yes i have የሚለውን ተነካላችሁ ማለት ነው ከዚህ በኋላ ጌት አይኦ ላይ የሚያስፈልገው ነገር እዚች ጋር እንደምታዩት uid የሚባል ነገር አለ እንደምታዩት ወደ ፕላትፎርማችሁ በመሄድ ወይም ደግሞ ወደ አፕ ወደምትጠቀሙበት ቦታ በመሄድ እዚች ጋር uid የምትለዋን ኮፒ ካደረጋችሁ በኋላ የትኛውም ይሁን ተመሳሳይ ስለሆነ ማለት ነው እዚህ ጋር እንደምታዩት እዚህ ጋር ደግሞ የዶክስን ሄዳችሁ ታመጣላችሁ በየትኛውም ኤክስቼንጅ ላይ ተመሳሳይ ነው ብያችኋለሁኝ ይሄን እንደ ኤግዛምፕል ነው ይዤላችሁ የመጣሁት እዚች ጋር ሰርች የምትለዋ ጋር ነካ በማድረግ እንደምታዩት እዚህ ጋር ልክ እንደዚህ መጣላችኋል ማለት ነው ከዚያ በኋላ እንግዲህ እዚህ ጋር ኮይን የሚለውን እንቀይረዋለን ወደ ምን ዶክስ ብለን ሰርች እናረጋለን ማለት ነው እዚህ ጋር ዶክስ ብለን ሰርች ስናደርግ እንደምታዩት እንደዚህ ይመጣልናል ከዚህ በኋላ እንደምታዩት ኔትወርክ ሊመጣልን ይችላል አሁን ደግሞ ኔትወርኩን እንመርጣለን ማለት ነው እታች ላይ እዚህ ጋር እንደምታዩት ዶክስ ዘ ኦፕን ኔትወርክ የሚለውን እንከፍተዋለን ማለት ነው ይሄ እንግዲህ የዚህ የጌት አይኦ ይሆናል ማለት ነው ስለዚህ እዚህ ጋር እንደምታዩት እንግዲህ አድራሻና ሚሞ አስቀምጦልናል ስለዚህ ይሄን አድራሻና ሚሞ መሙላት ግዴታ ነው ማለት ነው እዚህ ላይ ስለዚህ አድራሻውን ኮፒ ካደረግን በኋላ እንደምታዩት ወደዚህ በመንጣት ቦቱ ላይ መተን ፔስት አርገን እንደዚሁም ደግሞ ይሄንን ታግ ወይ ሚሞ የሚባለውን ደግሞ ይዘን መተን እዚህ ጋር የምናስገባው ይሆናል ማለት ነው ከዚህን ካስገባን በኋላ በቀጥታ ሲንድ የሚለውን መንካት ነው የሚጠበቅብን ከዚያ በኋላ ልክ እንደዚህ መጣላችኋል አይ ኮንፊርም የሚለውን ኮንፊርም እናደርጋለን ማለት ነው ከዛ በመቀጠል እንግዲህ ኮንፊርም ካደረግን በኋላ እንደምታዩት ዲፖዚት ኢዝ ኢን ፕሮግረስ ብሎናል ስለዚህ ይሄ ማለት ምንድነው ኦገስት 26 ላይ ሊስት ይደረጋል ማላይ ጌት አይኦ ላይ ምክንያቱም እዚህ ጋር የተለያዩ ዋሌቶች ላይ በተለያየ ቀን ያደረጉት ስለዚህ እዚህ ጋር በ26 ጌት አይኦ ላይ ሊስት እንደሚደረግ ተናግረዋል ማለት ነው ስለዚህ ቹዝ ማድረግ ያለባችሁ ጌት አይኦን ይሆናል ማለት ነው በነገራችን ላይ የትኛውም ላይ ማድረግ ትችላላችሁ መብታችሁ ነው ግን እዚህ ጋር ሽልማት ስላለው እኔ ያንኛውን በተለያየ ዋሌት ስለሰራሁኝ ብዙ ነበር የሰራሁት በተለያዩ ዋሌቶች ላይ አድርጌዋለሁኝ ይሄንኛውን ደግሞ ጌት አይኦ ላይ አድርጌዋለሁ ማለት ነው ምክንያቱም ሁሉም ላይ ማድረግ ነው የፈለኩት ከሁሉም ማጣት ስላልፈለኩኝ ማለት ነው ስለዚህ የተለያዩ ኤክስቼንጆችን መጠቀም ትችላላችሁ ብዙ ያላችሁ ሰዎች አብሶ የተለያዩ ኤክስቼንጆችን በመክፈት ሁሉም ላይ ያላችሁን ዶግስ ወደ እነሱ መላክ ትችላላችሁ ዝሮ ዝሮ በተለያየ ስለሆነ መላክ የሚቻለው ስለዚህ በዚህ መንገድ እንግዲህ እንደምታዩት ይቺ ያለችኝን ዲፖዚት አድርጊያታለሁ ማለት ነው ወዴት ወደ ጌት አይኦ ላይ
አስገብቻለሁ ማለት ነው። እንደምታዩት እዚህ ጋር ኮኔክት የሚል ነገር አለ ያላችሁ ነበር። እዚህ ጋር ኮኔክት የሚለው ጋር ምንም አይመለከታችሁም እናንተን። እዚህ ጋር ብቻ ነው የምታስገቡት። ኮኔክት የሚለው ደግሞ የሚመለከተው ማን ነው? ሌሎች ዋሊቶችን የሚጠቀሙ ሰዎች ነው። ኔትወርክ ኪፐር ምናምን የመሳሰሉት የሚጠቀም ሰው ኮኔክት ዋሊት ማድረግ ይችላል። ነገር ግን እዚህ ጋር ቀጥታ ወደ ጌት አይኦ መላክ የቻለ ሰው ወይ ደግሞ ወደ ሌላ ኤክስቼንጅ መላክ የቻለ ሰው ማድረግ አይጠበቅበትም ማለት ነው። ስለዚህ አንዴ ኮኔክት ካደረጋችሁ በኋላ ወደዚህ ወደ ጌት አይኦ እስከሚገባላችሁ ድረስ መጠበቅ ነው ያለባችሁ። ስለዚህ እዚህ ጋር እንደምታዩት እንግዲህ በዚህ መሰረት በቀላሉ ኮኔክት ማድረግ ትችላላችሁ ማለት ነው። በጣም ቀላል ነው፣ ምንም የሚከብድ ነገር የለውም። ስለዚህ አሁን ላይ ምን አድርገዋል? እስከዛሬ ኮኔክት ያደረጉትን ሰዎች ሁሉ አሁን ላይ በፈለጉት ዋሌት እንዲያስገቡ አድርገዋል ማለት ነው። ስለዚህ ማንኛውም ወደ ኤክስቼንጅ መላክ የሚችል ሰው፣ ይሄ ማለት ፓስፖርት ያለው ሰው፣ አይዲ ያለው ሰው እና ቬሪፋይ ማድረግ የሚችል ኬዋይሲ ቬሪፋይድ መሆን አለበት ከመላካችሁ በፊት። ከዚያ በኋላ በቀላሉ ወደዚህ ዋሌት በመላክ ከዚያ በኋላ በፈለጋችሁት ኤክስቼንጅ መቀበል ትችላላችሁ። እስከዛሬ እንግዲህ በተለያዩ ኤክስቼንጆች ላይ ልካችሁ የነበራችሁ ሰዎች ዛሬ ላይ ግን የፈለጋችሁት ዋሌት ላይ መላክ የምትችሉበትን ሲቲንግ ከፍተዋል። ስለዚህ ይሄንን መጠቀም ትችላላችሁ ማለት ነው። እንግዲህ አዳዲስ ዋሌቶች አሉ። በነዛ ዋሌቶች አማካኝነት ወደ ፈለጋችሁት ኤክስቼንጅ ዋሌት እየላካችሁ በፈለጋችሁት መንገድ ገንዘባችሁን መቀበል ትችላላችሁ ማለት ነው። ስለዚህ እንደዚህ ማድረጋቸው በጣም አሪፍ ነገር ነው። ምክንያቱም የተለያዩ ዋሌቶች ሲጨመሩ እኛ መጀመሪያ አካባቢ ላይ ያሉትን ዋሌቶች ነበረ የመረጥ ነው። ምክንያቱም ሌላ ተጨማሪ እንዳማራጭ ዋሌት ስላልነበረን። ኪዋይሲ ቬሪፋይ ማድረግ የማትችሉ ሰዎችን አይመለከትም። እናንተ ማድረግ ያለባችሁ ኮኔክት ዋሌት ኮኔክት የሚለውን በማድረግ ብቻ በሱ መቀበል ትችላላችሁ ማለት ነው። እንዳትወዛገቡ ያክል ነው። የትኛው ላይ ነው መጨመር የሚችለው ለሚለው ጥያቄ ደግሞ እዚህ ጋር ማወቅ ያለባችሁ ነገር የትኛው ዋሌት ላይ መጨመር እንደሚችል በጭራሽ እርግጠኛ መሆን አይቻልም። እናንተ ብዙ የሰራችሁ ልጆች በተለያዩ ዋሌቶች ላይ ዲፖዚት በማድረግ ከሁሉም ላይ ተጠቃሚ እንድትሆኑ ማድረግ ትችላላችሁ። ነገር ግን እንግዲህ ወደ ተለያዩ ኤክስቼንጆች ላይ ወስዳችሁ መሸጥ የማትችሉ ሰዎች እኔ ጋር እያመጣችሁ መሸጥ ትችላላችሁ ማለት ነው። እንግዲህ በተለያዩ ሰዎች እንዳትጭበረበሩ ሊንኩን ዲስክሪፕሽን ላይ ስለማስቀምጥላችሁ በትክክለኛው ሊንኬ በመግባት እኔን ማናገር ትችላላችሁ ማለት ነው። ስለዚህ ውድ ጓደኞቼ አዲስ ነገር ሲኖር ደግሞ እንደዚሁ ቪዲዮ የምሰራላችሁ ይሆናል። ከእናንተ የሚጠበቀው ይህንን ቪዲዮ ላይክ በማድረግ እኔን ማበረታታት ብቻ ይሆናል። በአሪፍ ነገር ደግሞ የምንገናኝ ይሆናል። እስከዛው ድረስ መልካም ቀን።